ሰላም ጤና ይስጥልኝ ውድና የተከበራችሁ ሶሊቲዩበር ማዎቻችን። በዛሬ ይዤላችሁ የመጣሁት የፊት ቆዳችሁን ለማሳመር ያለ ጊዜ የሚመጣ ነርጅና ምልክት ቡናን በመጠቀም እንዴት እንደምትከላከሉ ይሆናል። ቡና እጅግ በሚደንቅ ሁኔታ ለፊት ቆዳ መዋቢያነት ይውላል። እርግጠኛ ነኝ በቤታችሁ ውስጥ ከሚገኙ መዋቢያዎች በላይ ቡና የተሻለ ጥቅም ይሰጣል። በተለይም ቡግር ለሚያስቸግራችሁ፣ ጠቋቁር ነጠብጣብ ላለባችሁ፣ ፊታችሁ ለሚሸበሸብ፣ መስመር ለሚያወጣባችሁ፣ ለሚደርቅባችሁና ለመሳሰሉት የፊት ቆዳ ችግሮች ሁነኛ መፍትሄ መሆን ይችላል። ክብሯን የሶሊቲዩበር ማዎቻችን፣ በቅድሚያ ግን ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ አጠቃቀሙን ጠቁማችኋለሁ። አንደኛ፣ እርድና ቡና። እርድ በቫይታሚን ሲ የበለጸገ ነው። በዚህም ህብረ ህዋሳትን በአንድነት ለማያያዝ ወይንም የረገበ ቆዳን ለመወጠር ይጠቅማል። እርድን ከእርጎ ጋር መጠቀም ቡግርን ለማስወገድ፣ ቆዳን ለማስዋብና የመሳሰሉትን አገልግሎቶች ለመስጠት ይረዳል። የሚያስፈልጉ ግብዓቶች፣ አንድ ማንኪያ የቡና ዱቄት፣ አንድ ማንኪያ የእርድ ዱቄትና አንድ ማንኪያ እርጎ ያስፈልጋችኋል። ከዛም ሶስቱን በአንድነት ደባልቁት። ከዛም ትንሽ ሞቅ አድርጉት። ፊታችሁን ታጥባችሁ ተቀቡትና እስከ 20 ደቂቃ ፊታችሁ ላይ ተውት። ከዛም በኖርማል ውሃ ተለቃለቁት። ይህን ዘዴ በሳምንት ሁለቴ መጠቀም ይመከራል። ሁለተኛ፣ ቡና፣ ቀረፋና የኮኮናት ኦይል። ቀረፋ ቡግርን ለማስወገድ በሚደንቅ ሁኔታ ጥቅም ላይ ይውላል። የጸረ ባክቴሪያና የጸረ ጀርሞች ባህሪም ይዟል። ቡና ደግሞ የሞቱ ሴሎችን ከቆዳችሁ ላይ ያስወግዳል። የኮኮናት ኦይል ደግሞ የፊት ቆዳን ያጠራል። የሚያስፈልጉ ግብዓቶች፣ አንድ ማንኪያ የቡና ዱቄት፣ ግማሽ ማንኪያ የኮኮናት ኦይል እና ሩብ ማንኪያ የቀረፋ ዱቄት ያስፈልጋችኋል። ከዛም ሶስቱንም በአንድነት አዋህዱት። ከዛም ፊታችሁን ታጥባችሁ ተቀቡት። ተቀብታችሁ ፊታችሁ ላይ እስከ 20 ደቂቃ ተውት። ይህ ውህድ ፊታችሁን በቀላሉ ያለሰልሳል፣ የረገበውን ይወጥራል፣ ቡግርን ይዋጋል። በሳምንት አንዴ መጠቀም በቂ ነው። ሶስተኛ፣ ቡናን ከአሎቬራ ጋር መጠቀም። አሎቬራ በዚንክ የበለጸገ ሲሆን ቡግርን ይዋጋል፣ እንዲሁም የጸረ ባክቴሪያ ባህሪ ይዟል። የእርጅና ምልክቶችን በከፍተኛ ሁኔታ ያስቀራል። የሚያስፈልጉ ግብዓቶች፣ 3 ማንኪያ የቡና ዱቄት፣ 3 ማንኪያ ማር፣ ትንሽ የወይራ ዘይት ወይንም ሌላ ጠቃሚ ዘይት መጠቀም ትችላላችሁ። እንዲሁም 2 ማንኪያ የአሎቬራ ጄል ያስፈልጋችኋል። ከዛም ሁሉንም በአንድነት አዋሃዱትና ፊታችሁን ተቀቡት። ተቀብታችሁ እስከ 15 ደቂቃ በመጠበቅ ሞቅ ባለ ውሃ ተለቃለቁት። ይህን ዘዴ በየቀኑ ጠዋት ጠዋት ብትጠቀሙት ይመከራል። አራተኛ አጠቃቀም፣ ጥቁር ነጠብጣብ ላለባችሁ። ቡና ከፊታችሁ ላይ ጠቋቁር ነጠብጣብን ለማጥፋት ወይንም ለማስወገድ ይረዳል። በሌላ በኩል ካካዎ በሰልፈር የበለጸገ ሲሆን ቡግርን በከፍተኛ ሁኔታ ይዋጋል። የሚያስፈልጓችሁ ግብዓቶች፣ 1 ማንኪያ የቡና ዱቄት፣ 1 ማንኪያ የካካዎ ዱቄት፣ 2 ማንኪያ ወተት፣ 1 ማንኪያ ሎሚ እና 1 ማንኪያ ማር ያስፈልጋችኋል። ከዛም ሁሉንም በአንድነት አዋህዳችሁ በመጠኑ አሙቁት። ከዛም ንጹህ ፊታችሁ ላይ ተቀቡትና እስከ 20 ደቂቃ ቆይታችሁ በኖርማል ውሃ ተለቃለቁት። ይህን ዘዴ በሳምንት አንዴ መጠቀም በቂ ነው። አምስተኛ፣ ቡናና ወተት። ቡና ሰውነትንና አይምሮን የማነቃቃት ብቃት አለው። በፊት ቆዳችሁ ላይ የሚኖርን የደም ዝውውር በከፍተኛ ሁኔታ ያሻሽላል። ቡግርን ይዋጋል። በያዘው አንቲኦክሲዳንት የሞቱ ሴሎችን ያስወግዳል። የቆዳችሁን በሽታ የመከላከል አቅም ከፍ ያደርጋል። በዚህም ቆዳችሁን ለስላሳና ብሩህ ያደርጋል። አጠቃቀም፣ አንድ የሻይ ማንኪያ ተቆልቶ የተፈጨ ቡና ዱቄት ከሁለት የሻይ ማንኪያ ወተት ጋር አደባልቁት። ከዛም በደንብ አዋህዱት። በመቀጠል ፊታችሁን ተቀቡት። አይናችሁን ሳታስነኩ ሙሉ ፊታችሁን ተቀብታችሁት ከ10 እስከ 15 ደቂቃ ተውት። ከዛም ሞቅ ባለ ውሃ ተለቃለቁት። ይህን ዘዴ ሁሌም ጠዋት ጠዋት መጠቀም የምትችሉ ሲሆን በአጭር ቀናት ውስጥ አስደናቂ ለውጥ ትመለከቱበታላችሁ። ስድስተኛና የመጨረሻው፣ ቡናን ለመዋቢያነት እንዴት መጠቀም ይቻላል? ቡናና ስኳር። ቆዳችሁን ለማንጣት ወይንም ጥርት ለማድረግ እንደሚከተለው አድርጋችሁ ተጠቀሙ። 2 ማንኪያ የቡና ዱቄትና 1 ማንኪያ ደቃቅ ስኳር እንዲሁም 1 ማንኪያ ኮኮናት ኦይል ወይንም ኦሊቭ ኦይል ተጠቀሙ።
በደንብ አድርጋችሁ ሁሉንም አዋህዱት። ከዛም ፊታችሁን በመቀባት እስከ 10 ደቂቃ ቆዩና ሞቅ ባለ ውሃ ተለቃለቁት። ይህን ዘዴ በየቀኑ መጠቀም ትችላላችሁ። ክብራን የሶሊቲዩብ አድማጮቻችን፣ ቡናን በመጠቀም የፊት ቆዳችሁን እንዴት ማሳመር እንደምትችሉ ጀላችሁ የቀረብኩት መረጃ ይህን ይመስል ነበር። ውድ አድማጮቻችን፣ ከመጀመሪያ እስከ መጨረሻ ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ እናመሰግናለን። ከመሰናበታችን በፊት ለሶሊቲዩብ አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃለሁ። ሐሳብ አስተያየት ካላችሁ በኮሜንት ላይ አኑሩልን፣ ይደርሰናል። ይህን ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው። በሌላ ጅግ ጥቃሚ መረጃ እስከምንገናኝ በእያላችሁበት ሰላም ፍቅር ጤና በእናንተ ይሁን።